የግል ባለሀብቶች በአቪዬሽን ኢንዱስትሪ ኢንቨስትመንት ላይ እንዲሰማሩ የኢትዮጵያ ሲቪል አቪዬሽን ባለስልጣን ጥሪ ያቀረበ። በአሁኑ ወቅት በሀገሪቱ አራት ዓለም አቀፍ ኤርፖርት ደረጃ የተሰጣቸውን ጨምሮ 22 መደበኛ አገልግሎት በመስጠት ላይ የሚገኙ ኤርፖርቶች ቢኖርም በቁጥርም ይሁን በአገልግሎት አሰጣጥ በቂ እንዳልሆኑ ነው የተገለጸው። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ጌታቸው መንግስቴ በሰጡት ጋዜጣዊ መግለጫ ኢትዮጵያ በአየር ትራንስፖርት መስክ ከአፍሪካ ግንባር ቀደም ብትሆንም የአነስተኛ ኤርፖርትና ሄሊፖርት ልማት በኩል ከሌሎች ሀገራት ጋር ሲነጻጸር በጣም ዝቅተኛ እንደሆነ ገልጿል። ይህ ከሆነባቸው ምክንያቶች አንዱ የኤርፖርቶች ግንባታና አስተዳደር በዋናነት በፌዴራል መንግስት ጫንቃ ላይ የወደቀ በመሆኑ መሆኑ ተገልጿል። ስለዚህም አነስተኛ ኤርፖርቶችና ሄሊፖርቶች ግንባታና አስተዳደር ላይ የግል ባለሀብቶችን፣ የክልል መንግስታትን፣ የከተማ አስተዳደሮችና መንግስታዊ ያልሆኑ ተቋማትን ማሳተፍ አስፈላጊ በመሆኑ በዘርፉ እንዲሳተፉ ጥሪ ቀርቧል። የኢትዮጵያ ሲቪል አቪዬሽን ባለስልጣን የተለያዩ አካላት በተለይም የግል ባለሀብቶች፣ የክልል መንግስታት፣ የከተማ አስተዳደሮች እና መንግስት ያልሆኑ ተቋማት ኤርፖርትን በመገንባትና በማስተዳደር ተግባር ላይ እንዲሰማሩ የሚያስችላቸውን መመሪያና የአሰራር ስርዓቶች አውጥቷል። ስለሆነም የግል ባለሀብቶች በኤርፖርት ልማትና አስተዳደር ተግባር ላይ እንዲሰማሩ ጥሪያችንን ለማቅረብ ነው። ሪፖርተራችን ይመር አደም እንደገለጸው ለአልሚዎቹ ተገቢውን የቴክኒክ ድጋፍ ለማድረግ መዘጋጀቱን የገለጸው የኢትዮጵያ ሲቪል አቪዬሽን ባለስልጣንም ከኢትዮጵያ ኢንቨስትመንት ኮሚሽን ጋር በመፈራረም በጥምረት የሚሰሩበትን ሁኔታ ማመቻቸቱን ያስታወቀው ከጥገና አገልግሎት ጋር የተያዙ ችግሮቻቸው እንዲቀረፉ ጥረቶች የተደረጉ ነው ያሉት። በተለይ የጥገና አገልግሎት አውሮፕላኖቻቸው ከዚህ ኬንያ ናይሮቢ ሄደው ነው የሚጠገኑት። ይሄ ከፍተኛ ወጪ፣ ጊዜ እና እንግልት ያለበት በመሆኑ በሀገራችን የጥገና አገልግሎት የሚከናወንበትን መንገድ አመቻችተናል። የኢትዮጵያ አየር መንገድ አገልግሎቱ እንዲሰጥ በቦሌ ኤርፖርት ሃንጋር እንዲገነባ እና የፕራይቬት ሴክተሩ እዛ እንዲገለገል በግል ለማልማት ፍላጎት ያላቸው የጥገና አገልግሎት ፍላጎት ያላቸው አካላት ካሉ ደግሞ በክልል ኤርፖርቶች ገንብተው ጥገና ተቋም አቋቁመው እንዲሰሩ የሚያስችል ምቹ ሁኔታ ፈጥረናል።